I get it. And boom. Chicken. Wow. ዛሬው ፈተና ስለሆነ ፈተናውን እስከመጣ ድረስ ወንበሩን አሪጅ አርጉት ፈተናውን እየላችሁ እንታ
ስሚ ስሚ፣ አንቺ ነው ምሳሎሽ ታሰርኛለሽ። እሺ አምባ። አረ እኔ ምንም ማለት ነው ሞልቼ ልወጣ ነው። አንተ ከማል ሰራ ነው ይሄ? ከሱ በቃ ችግር የለውም። እሱ ትሩ ሲለው እኔ ፎርስ ነው ድካም ድካም ብሎኛል፣ አሞኛል ሰውነቴ። ብታይ ለምን ሻፒንግ አንሄድም ታዲያ? ወይ ሻፒንግ ሰሞኑን ውጭ በዝቶብኛል፣ ሻፒንግ እንኳን ይቅርብኝ። ወይ ከደከመሽ እኔ ራሴ መጥቼ ፒክ አደርግሻለሁ። ምን እራት ይዤሽ ልውጣ እስኪ በእናትሽ? ምንም እህል እህል አይለኝም፣ ሆዴን አሞኛል። ይቅርብኝ ይቅርብኝ በእውነት፣ ሌላ ጊዜ። ወይ እሺ እንግዲህ ቻው። ቤቡ እንዴት ነሽ? ሄሎ ቤቢ ወይ ዛሬ ሻይ ቡና እንበል ባክሽ። ልምጣና ልውሰድሽ፣ ቴክ ላርግሽ። ዛሬ መኪና ይዣ አሁን ልትመጣ ነው እንዴ? ለምን መዘጋት ያስፈልጋል? እኔ ሁሌም ዝግጁ ነኝ በእውነት። እሺ በቃ ዝግጁ። ብሎም ብሎም አገሬ እንላለን። አገሬ ዘንዘረሪሽ መንዘረሪሽ መንዘረሪሽ ለንዘረሪሽ መጣሁልሽ። አንተ ፈልጊ ምንም አመልስልኝ። ምክንያቱም መሬት ናት አገር ያለ ሰው ሰው ያለ ምናምን ልላችሁ። ዛሬ ልንታታ ነው። ዛሬ ጽፎኖ ስሟን ኬክ ላይ ኬክ ላይ እስቲ ኬክ ላይ ቀለበቴን ወርውረሽ ጥለሽኝ ብትሄጂም ነገ ትመጫለሽ። አልፈታሽም ብትሆኝም ዴት ላይ እስቲ ዴት ላይ ዴት ምናምን ብሎ የአሜሪካ ነገር ፌክ ላይ ፌክ ላይ ብቻ ልደትሽ ነው ዛሬ፣ ልደትሽ ነው ዛሬ። ልጻፈው ስሚሽን ኬክ ላይ ጤንስጥልኝ ተሳፋሪዎች፣ እንደምን አላችሁ? ፍላይት ቢቲ 0556 መርጣችሁ ለመገልበጥ ስለመጣችሁ ከልብ እያመሰገንን እኔ ካፒቴን ገልብጠው እባላለሁ እና አሁን በረራችንን ጀምረናል። በረራችን ወደ ቤርሙዳ ትሪያንግል ሲሆን እዛ ማናችሁም በህይወት እንደማትደርሱ ቢነግርኳችሁ፣ ግን ስትገባ ያየዋት አንድ ቀይ ልበሰች ልጅ አለች። እሷ ምናልባት መሞታችንን ካረጋግጠ ነገር ነይና እንመቻች። እሳ ምገቡ አሁኑ ነው ግቡ። ነዳጅ ለካ አልሞላውም፣ በቃ ልንከሰከስ ነው። ቀይ ልበሹ ግን ሙድር ከባድ ነው። እዛ እንመቻች፣ በቃ ሞትም ማለት ነው። የትኛው ውስጥ ነው የምገባው? ውስጥ ነው የምገባው። ዝም ብለህ በኪስ ይዘህ ዌር ካን አይ ሃው ካን አይ ድሮፕ ዲስ ዊች ፓርት ኦፍ ኢትስ ኦኬ። ምንም በር ደግሞ አጼ ምኒልክ መጥቶ ይሄ ካልተሰራ ብሎ ገግሞ ነበር። ስፕሬ ፔንት አድርጉት ልሰሙት። አለ ቆንጆ ቤት አለ። ምን መሰለህ፣ ክፍል አሁን የተለቀቀ ግባ። አሁን ድሮም እንደማውቶ ዲያግ ነበር። ልጅት ምርጫ አላት ስለ ምርጫ አላት ያልከኝ ሰውዬ ደህና ነህ? እዚሁ ነህ ለካ። እንዴት ነህ? ሳትናገር ነው